የፍቅር ምግብ ሙዚቃ የፍቅር ምግብ የፍቅር ምግብ እንደምን አላችሁ? ይቀላልና ተከታታይ ፒያኖ ትምህርት ነው። እንኳን ለዚህ ቀን አደረሳችሁ። ከብዙ ጊዜ እረፍት በኋላ ተመልሻለሁኝ። ሰላማዊት ሽፈራው ባላለሁኝ። የጠፋሁበት ምክንያት ትንሽ ከሀገር ወጥቼ ነበርና ለዛ ነው ቪዲዮዎችን ፖስት ማድረግ አልቻልኩምና ለዛ ነበር ፖስት ያላደረኩትና ለዛሬው ትምህርታችን እንደ ሪቪዥን እንዲሆነኝ አንድ ሰው ጠይቆኝ ነበረ ትርያድን እና ኢንቨርሽንን እንድሰራ እና እንደሱን ከዚህ በፊት ሰርተናል። ከዚህ በፊት ባለ ቪዲዮ ላይ ትርያድ ምን እንደሆነ፣ ኢንቨርሽን ምን እንደሆነ፣ ከዛ ማልፎ ተርፎ ኮርድ ምን እንደሆነ ሰርተን ነበረ እና እሱን ሪቫይዝ እናደርጋለን እና በሙዚቃ ድምጾች ለየብቻቸው ሲጫወቱ ስንጫወታቸው they have like order አላቸው እና ለምሳሌ ያለ ስንል እየተደረደሩ ነው የሚሄዱት one after the other ይሄን ጫውታለሁ ከዛ ይሄን ሲጨርስ እዚህ ጋር መጣለሁ ይሄን ሲጨርስ ከዛ እዚህ ጋር መጣለሁ እና እሱ ሜሎዲ ይባላል። ሜሎዲ ነው ላይን አለው እንደዚህ ሜሎዲው እንደዛ ይሄዳልና mostly the upper melody ድምጹ ለምሳሌ እንደዚህ ብንጫወት የላይኛው ሜሎዲ ነው ይሄኛው ኮርድ ነው ወይ ማጀቢያ ነው የሚባለው ማለት ነውና ሜሎዲ ማለት አንድ ላይን ያለው ራሱ ተከታትሎ የሚሄድ ሜሎዲ ነው ማለት ነውና የድምጾች ተከታትሎ መሄድ ነው። አሁን ትርያድ እና ኮርድ ስናወራ ግን we are talking about አንድ ላይ የሚጫወቱ ድምጾች the same time ሁለት ሊሆኑ ይችላሉ ወይም ደግሞ ሶስት ሊሆኑ ይችላሉ ከሶስት በላይ ሊሆኑ ይችላሉ ግን ከሁለት በላይ የሆኑ ድምጾች አንድ ላይ ሲጫወቱ ትርያድ ይባላሉ ማለት ነውና ኮርድ የሚባለው ደግሞ ስም ሲሰጣቸው ነው። ግን ሲምፕል ትርያድ ማለት ሶስት ድምጾች ናቸው አንድ ሁለት ሶስት እና ሞስትሊ የመጀመሪያው ሶስተኛው እና አምስተኛው ድምጽ ማለት ነው። አንድ ሁለት ሶስተኛው አራት አምስተኛው ይሄ ነው ትርያድ የሚባለው ሞስትሊ። ይሄም ትርያድ ነው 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 እና ሁሉም ሶስት ድምጾች ያሉት ነገር በሙሉ ሶስት ስፔሻሊ በሰርድ የተደረደሩት that is simple triad ማለት ነው እና ከማንኛውም ድምጽ ተነስተን አንደኛ ሶስተኛ አምስተኛ አድርገን triad create ማድረግ እንችላለን ማለት ነው እና እሱ ነው triad ማለት ማለት ነው። ከዛ በኋላ there is a distance distance አለ ከእያንዳንዱ ድምጽ መካከል ከአንድ ድምጽ ተነስተን ወደ ሁለተኛው ድምጽ ስንሄድ ኢንተርቫል ይባላል ዲስታንሱ ማለት ነው። ከዚህ እስከዚህ ያለው ርቀት ኢንተርቫል ይባላል እና ሞስትሊ ትርያድ ላይ የሶስት ድምጽ ኢንተርቫል አለው 3 አንድ ሁለት ሶስት ይሄ ሶስት ነው ከእንደገና አንድ ሁለት ሶስት ይሄ ሶስት ነው እና ነገር ግን ለምሳሌ ከዚህ እስከዚህ ያለው ዲስታንስ እና ከዚህ እስከዚህ ያለው ዲስታንስ እኩል አይደለም ምክንያቱም ዋይት ኪ አለ እዚህ ጋር ከእንደገና ሌላ ዋይት ኪ አለ ኦር ኤልስ ደግሞ this is half አንድ ጥቁር ኖት ከእንደገና ሁለት ጥቁር ኖቶች አሉ ማለት ነው። ይሄ ማለት ይሄ ሜጀር ሰርድ ይባላል ዲስታንሱ ከዚህ እስከዚህ ያለው ሜጀር ነው። ከእንደገና ከዚህ እስከዚህ ያለውን ብናየው half ነው ምክንያቱም ጥቁር ኖት የለውም እዚህ ጋር ስለዚህ ከዚህ እስከዚህ ያለው ዲስታንስ half ነው ወይም ሴሚ ቶን ይባላል። ከዛ ከዚህ እስከዚህ ያለው ደግሞ ቶን ነው ስለዚህ 1 and 1/2 አለ እና ይሄኛው ማይነር ነው ማይነር ትርያድ ይሄኛው ደግሞ ሜጀር ትርያድ ነው። ስለዚህ አሁን ይሄ ትርያድ መነሻው ሲ ስለሆነ ከታች ያለው ሲ ስለሆነ ሲ ትርያድ ሜጀር ኮርድ ነው የምናየው የመጀመሪያው ስለሆነ በሜጀር እና በማይነር ነው የተሰራው this is major
major chord ወይ ነው major triad ነው ይሄ ማለት ነው እንደዚህ አድርገን እንጫወተው አለ እቺኛው ማለት ምን ማለት ነው ይውላችሁ ሲ ኢ ጂ ከነገና ሲ ተመልሳ ትመጣልችና ኦክታቭ ኦክታቭን ያዘን ማለት ነው it's the same thing አሁን እንደገና ከሲ ተነስቼ ኢ ጂ ቢስ it's the same thing octafier ሆነ እንጂ አሁን ይሄንን ኢንተርቫል ምንድነው root position ይባላል ይሄ ምክንያቱም root ሲ ነው ከሲ ተነስተን ያዝነው አሁን ይሄንን ኢንቨርት ማድረግ ብፈልግና ይሄኛውን ብተወው ሲ እንትቼ ከኢ ጀምሬ ኢ ጂ ሲ the same ነው ብያቸዋለሁ the only thing I did was chinsi ziga wasadkwat ehe yemejemera inversion weyim first inversion ibalal malatno e g c imagine yaderakut mindinno chinsi ziga wasadkwat malatno galabatkwat selezi ehe first inversion no ka e jemera e g na c ahon if you look at it ziga sardalle ziga ga አንድ ሁለት አንድ ሁለት ሶስት አራት ከዚህ ተነስተን ስለምቆጥረው አራት ድምጽ ነው ያለው ማለት ነው ሶስት መሆን ይቀራል ምክንያቱም ኢንቨርት ስላደረግነው ማለት ነው ኦኬ ከዛ በኋላ አሁን ደግሞ እንደገና ከዚህ ጋር ኢ ያለችኝ ስለዚህ እቺን ኢ ትቼ እንደዚህ ባደርገው ጂ ሲ ኢ ይሆናል the same chord ነው ድምጹ ትንሽ ይለያል ምክንያቱም ኢንት ኢዝ ኢንቨርትድ ኢ ላይ ነች ግን it's the same chord እና ይሄ second inversion ይባላል ከጂ ተነሳን ሲ ኢ አደረግነው the same chord this is second inversion እና ተመልሼ እዚህ ጋር ከመጣው root position ይሆናል ማለት ነው ስለዚህ ሁለት inversion አለው triad ማለት ነው simple triad ይሄ ነው simple triad ብያቸዋለሁ simple triad ሁለት inversion አለው አንደኛው ይሄ ነው ከዛ ከኢ እንጀምርና ከኢ ጀምረን ማለት ነው ከዛ በኋላ ሲምፕሊ እቺን እዚህ ጋር አድርገን ሲ ኢ ስናደርገው ደግሞ ሰከንድ ኢንቨርዥን ይሆናል ማለት ነው ስለዚህ ሩት ፖዚሽን ፈርስት ኢንቨርዥን ከዛ ሰከንድ ኢንቨርዥን ይሆናል ማለት ነው እና ሁሉንም ብናየው በትራያድ first inversion alla which is the root position alla yemejemera root position no ka sardu sin jemer degmo that would be first inversion kaza bwala ka fifthu sin jemer degmo that would be second inversion malatno and this is the simplest thing aw lemsale if line binayo yewallachu if ehe yallan adella bemezaf bitin lemamedut yilikallachu ichilal if a c yallan this is also a major triad ከዛ እቺን ኤፍን እዚህ ጋር መጣታለሁ ይሆናል ማለት ነው ስለዚህ ይሄ ምን ሆነ ማለት ነው ፈርስት ኢንቨርዥን ሆነ ማለት ነው አሁን እቺን ኤ እዚህ ጋር መጣታለሁ ከዚህ ጋር ስጪ እዚህ ጋር ወስዳታለሁ this is second inversion ማለት ነው አሁን እዚህ ጋር ይሄን እንዳለ ሆኜ እቺን ሲ እዚህ ጋር ማመጣት root position ይመጣል ማለት ነው ስለዚህ ሁለት ኢንቨርዥን አለው ማለት ነው ትራያድ triad የሶስት ድምጾች አንድ ላይ ስለጫወታቸው ነው if you play them like separately ከተጫወታችሁ it will be broken chord ግን አንድ ላይ ስለጫወተው chord ይባላል ወይም ደግሞ triad የሚባልበት reason ምንድነው በሶስት የተደራረቡ ድምጾች ስለሆኑ ነውና this is the root position this is first position this is second position ሶስቱ ነገሮችን ነው በኢንተርቫል ውስጥ የምንማረው ማለት ነው የመጀመሪያው root position first position second position አለ ማለት ነውና የመጀመሪያው አንኖት ከታች የነበረው አንኖት ገልብጦ ላይ መውሰድ ነው inversion create ማድረግ ማለት ነው simple በጣም በsimply እንደዚህ አድርጋችሁ understand ልታደርጉ ትችላላችሁ ከዛ በኋላ ይሄ ነው ይሄንን understand ካደረጋችሁት complex የሆኑት chords like 9 10 7 it's so simple ስለዚህ መጀመሪያ ይሄን አንደርስታንድ አድርጉት ሪቻውት አድርጋችሁ ስለምትጠይቁኝ really really ተከታትላችሁ ትምህርቱን ስለምትማሩ እጅግ በጣም አድርጌ አመሰግናለሁ አሁንም እንደዚሁ ጥያቄ ካላችሁ let me know በጥያቄዎቻችሁ ላይ ተነስቼ ቪዲዮ ሰራለሁኝ ከዛ በተረፈ ግን keep on practicing ሁሉም ሰው ሙዚቀኛ ቢሆን ጥሩ ልብ ይኖረዋል እና ሙዚቃን ተማሩ ያቄ ካላችሁ አሁንም let me know subscribe አድርጉ ለሌሎችም share አድርጉ ሌሎችም አግኝተው እንዲማሩበት በተረፈ
definitely I'll see you next week. ሚቀጥሎ ሳምንት እንገናኝ። በአዲስ ቪዲዮ እንገናኛለን ማለት ነው። ሰላማዊ ሽፈራው ነኝ። መልካም ሳምንት።